የተከበራችሁ የፌዴራልና የክልል የስራ ኃላፊዎች እንዲሁም የዚህን ታሪካዊ ቀን አሻራችሁን ለማኖር ከያላችሁበት ስፍራ እዚህ የተገኛችሁ ታዋቂ ግለሰቦችና የአረንጓዴ አሻራ አስተባባሪ ኮሚቴዎች እንዲሁም ለመላው የኢትዮጵያ ሕዝብ በመጀመሪያ ለዚህ በተቀደሰ መልካም ለሆነና በእጅጉም ለሚያስፈልገን ዓላማ የማብሰሪያና የመጀመሪያ ቀን እንኳን አደረሰን አደረሳችሁ ማለት እፈልጋለሁ። ኢትዮጵያ ከባለፈው ዓመት ጀምሮ ለሚቀጥሉት 4 ዓመታት አምናን ጨምሮ ማለት ነው፣ ከዚህ በኋላ 2 ይቀረናል፣ 20 ቢሊዮን ችግኝ ለመትከል አቅዳ እየሰራች ትገኛለች። የዚህ አጠቃላይ እቅድ የመጀመሪያው ዓመት ስራ ባለፈው ዓመት 4 ቢሊዮን ችግኝ መትከል ተችሏል። ከዚህ 4 ቢሊዮን ችግኝ እስካሁን ባለው ጥናት መሰረት 84% አካባቢ ጸድቋል። ይህ የሚያሳየው በትጋት ስንሰራ ተፈጥሮም እያገዘን ልፋታችን ፍሬ እንደሚያፈራ በቂ ማሳያ ሊሆን ይችላል። ዘንድሮ ሁላችሁም እንደታዘባችሁት ዓመቱን ሙሉ ማለት በሚያስችል ደረጃ ዝናብ ሳይቆራረጥ መዝነብ ችሏል። በተለይም በኢትዮጵያ ጠራራ ፀሐይና አቧራ በመሆን የሚታወቀው የግንቦት ወር በደቡብ የሀገራችን ክፍል ብቻ ሳይሆን በመካከለኛውና በአብዛኛው የኢትዮጵያ ክፍል ክረምት መስሎ ግንቦት እያለቀ ይገኛል። ይህ ተፈጥሮ ለመልካም ሐሳባችን የሰጠችውን ትብብር ፈጣሪም ጸሎታችንን ሰምቶ የጀመርነውን የመልማት የመለወጥ ሐሳብ እየደገፈ መሆኑን እንደማሳያ ሊወሰድ ይችላል። ዘንድሮ 5 ቢሊዮን ችግኝ ለመትከል ማቀድ ብቻ ሳይሆን ዓመቱን ሙሉ የግብርና ሚኒስቴር፣ የውሃና ኢነርጂ ሚኒስቴር፣ ሌሎች የሚመለከታቸው የስራ ክፍሎች ከፍተኛ ጥረት ሲያደርጉ ቆይተዋል። በፌዴራል እና በክልል በሺ የሚቆጠሩ ነርሰሪዎች የችግኝ ማፊያ ዝግጅት ሲያደርጉ እንደነበር በተደጋጋሚ ሁላችሁም በሚዲያ ለመታዘብ ችላችኋል። እኔም በርካቶቹን ማየት ችያለሁ። ይህ ዝግጅት ውጤታማ እንዲሆን ፍሬ እንዲያፈራ ከዛሬ ጀምሮ እያንዳንዱ ቤተሰብ ባስቀመጥነው እቅድ መሰረት በጓሮ በሰፈሩ በየአካባቢው በተመረጠ ቦታ ችግኝ በመትከል ይህ ክረምት በዋዛ ፈዛዛ እንዳያልፍ በመጠቀም ሀገራዊ ትልሙን ማሳካት ከእያንዳንዱ ዜጋ የሚጠበቅ ይሆናል። ይህን ስናደርግ ከአምናው በተለየ ሁኔታ ዘንድሮ የኮሮና ቫይረስ ፈተና ሆኖ በመምጣቱ ሰብሰብ ብለን ችግኝ ለመትከል የነበረንን መሻት በተወሰነ ደረጃ ሊፈታተን የሚያስችል ተግዳሮት ሆኖ መጥቷል። ይሁን እንጂ ኮሮና ይፈታተናል እንጂ ከፍላጎታችን ከእድገታችን ሊያቆመን አይችልም። የሚጠበቅብንን ጥንቃቄ እና አስፈላጊውን የእርምት እርምጃ እየወሰድንና እየተጠነቀቅን ኮሮናም እንዳያጠቃን ከሐሳባችን ከተልማችንም እንዳያደናቅፈን ማድረግ ይቻላል። ዘንድሮ ሁላችሁም እንደምታስታውሱት በርካታ ተማሪዎች በቤት ቆይተዋል። ብዙ የመንግስት ሰራተኞች በቤት እንዲቆይ ተደርጓል። እንቅስቃሴ ከወትሮ ትንሽ ቀንሷል። ተጋገን ከራሳችን እየተመካከር አፈሩን እየነካን ጭቃውን እየነካን ተፈጥሮን መልሰን ለማስተዋል ለማጤን ራሳችን ለማድመጥ ልንጠቀምበት የሚገባ ሁነኛ ጊዜም ተደርጎ ሊወሰድ ይችላል። በአንድ በኩል ቤት በመቀመጥ ስፖርት የሚያዘወትሩ ሰዎች የሚንቀሳቀሱ ሰዎች የነበረባቸውን ፈተና አሁን በግል ወይም በጥቂት ቡድን ሆኖ በመራራቅ በመቆፈር በመትከል በመንከባከብ ለፊዚካል እንቅስቃሴያቸውም ጠቃሚ ለአእምሯቸውም ጠቃሚ እንዲሁም በሚሰራው ስራ እጅግ ውስጣዊ እርካታን የሚያመጣ ነገር ማድረግ ስለሚችሉ ጥንቃቄ እያደረግን በመትከል ይህንን ግብ ማሳካት ከእያንዳንዱ ኢትዮጵያ የሚጠበቅ ይሆናል።
20 ቢሊዮን ችግኝ በአራት ዓመት ለመትከል ያቀርንበት ዋናው ምክንያት የኢትዮጵያ ደን እየተራቆተ በመሆኑና 20 ቢሊዮን ችግኝ መትከል ካልቻል የኢኮሲስተሙን ማስተካከል ስለምንቸገር ነው። ሁላችሁም እንደምታውቁት ኢትዮጵያ በአካባቢ ካሉ ሀገራት ከፍ ያለ ቦታ ላይ የምትገኝ ሀገር ናት። ደን እየተራቆተ ሲሄድ የሚዘንበው ዝናብ ማዳበሪያውንም ለሙንም አፈር እያራቆተው በመሆኑ ከጊዜ ወደ ጊዜ በድርቅ የመጠቃት ሁኔታ እያደገ የመጣ ሲሆን ከዚህም ባሻገር ለም የሆነው አፈራችን እየተራቆተ ያን ለመጠገድና ለማከም የምንገዛው ማዳበሪያም በዝናብ እየተወሰደ ኢትዮጵያን በቀጣይነት የማራቀትና የማድረግ ችግር እያስከተለ ስለሆነ ችግኝ በመትከል እና በመንከባከብና በማብቀል የመሬት መንሸርሸርን የድርቅን እና የሚያጋጥመንን የረሃብ ችግር ለመከላከል በእጅጉ የሚጠቅመን ይሆናል። ከኢትዮጵያ በላይ የደንን ጥቅም የሚገነዘብ ያለ አይመስለኝም። ደን ለኛ መብራታችን ነው፣ ምንበላው ምግብ ነው። እሱን ሽጦ የሚኖሩ እናቶች የሚያስተምሩ እናቶች በጣም በርካቶች ናቸው። ዛሬም ድረስ ወገባቸው እስኪጎብጥ ከጫካ እንጨት ተሸክመው ልጆቻቸውን የሚያኖሩ እናቶች ይህ የሚለቀመው እንጨት በቀጣይነት እየበዛ መሄድ ካልቻለ የሆነ ጊዜ ማለቁና የሚለቀም ነገር መጥፋቱ አይቀርም። ከኢነርጂም አንፃር ከገበያም አንፃር ያለውን ሁለንተናዊ ጥቅም በመገንዘብ ኢትዮጵያ ላይ ደን ማስፋት እጅግ ጠቃሚ መሆኑን ሙያተኞች ያስተምራሉ፣ መንግስትም ይገነዘባል። አሁን በጣና ሐይቅ እያጋጠመን ያለውን የእንቦጭን ችግር ብትወስዱ መሰረታዊና ዋነኛው መፍትሄ እንቦጭን ለመከላከል ደን ማብዛት ነው። ጉና ተራራን በደን መሙላት ከቻል ከጉና ተራራ የሚነሱ ወንዞች እና መጋቢ ጅረቶች ተከዜንና ጣናን የሚሞሉ ስለሆነ እነሱን ይዘው ምርትን አፈርና ማዳበሪያ ማስቀረት ከቻል እንቦጭን በመሰረታዊነት ለማስቆም በሐይቆቻችን እየደረሰ ያለውን ጥቃት ለመከላከል በእጅጉ የሚያግዝ ስለሆነ የዚህ ችግኝ ተከላ ጉዳይ ለውስጥ እርካታ ብቻ ሳይሆን ለአካባቢ ጥበቃ ብቻ ሳይሆን ለኢኮኖሚ ብቻ ሳይሆን በጣም በርካታ የሆነ ጠቀሜታ እንዳሉት ተገንዝበን ሁሉም የኢትዮጵያ ሕዝብ ለዚህ ቀና ስራ በአንድ ልብ በአንድ መንፈስ ጥንቃቄ እያደረገ ቢተባበርና ቢሰራና ብናሳካው አዲስ ታሪክ አዲስ አሻራ የምናሳርፍና ለልጆቻችንም መልካም ነገር የምናወርስ ስለሆነ በዚህ ጉዳይ ላይ በእምነት በጾታ በፖለቲካ አመለካከት ሳንለያይ የእምነት አባቶች ተከታዮቻችን በማሳመን ችግኝ እንድትተክሉ የፖለቲካ ሰዎች የፖለቲካ አመለካከታችሁን ለጊዜው ወደ ጎን በማቆየት ተከታዮቻችሁን በማሳተፍ ችግኝ እንድትተክሉ፣ ተማሪዎች፣ መምህራን፣ ወጣቶች፣ ሴቶች፣ አዛውንቶች፣ ሙሽሮች በሁሉም እለት በእለት በሚያጋጥመን እንቅስቃሴ ችግኝ በመትከል ራሳችንን ከምድር ጋር ከተፈጥሮ ጋር እያነጋገርን ክረምቱን በመልካም እንድናሳልፍ አደራ እያልኳችሁ መሬት መንካት መሬት መቆፈር መጠየፍ እንደሌለብንና ምናልባት በኮሮናም ይሁን በሌላ ምክንያት የሞት አደጋ ካጋጠመን የመጨረሻው ቤታችን መሬት ስለሆነ ለመኖር ብቻ ሳይሆን ስንሞትም መልካም የአየር ንብረት እንዲኖር ከወዲሁ የመጨረሻው መግቢያ ቤታችን ጋር ልምምድ ለማድረግ ለማልማት ጥላን ለማብዛት ለራሳችን እና ለትውልድ እንዲሁም ለሀገር የሚሰራ ስራ መሆኑን አውቀን በጋራ እንድንቆም አደራ እያልኩ ዛሬ የሁለተኛው ዓመት የአረንጓዴ አሻራ በደቡብ ብሔሮችና ብሔረሰቦች ክልል በሐዋሳ ከተማ በይፋ የተጀመረ ሲሆን ከነገ ጀምሮ በያለንበት አካባቢ ይህንን የተቀደሰ ተግባር በመፈጸም ኢትዮጵያን ለም ወደ ብልጽግና ማማ የምትወጣ ሌሎች አርያ የምትሆን በሁሉም ጉዳይ የምትከተልና የምትለምን ሳይሆን በአንዳንድ ጉዳዮች አርያ ሆና የምታስተምር ጥንታዊት ወደፊትም ተስፋ ያላት ሀገር በጋራ እንድንገነባ አደራ ልላችሁ ፈልጋለሁ። አመሰግናለሁ።